አሰላሙ አሊኩም ወረመቱላ ወረካቱ የተከብራችሁ እና የተወደዳቸው ይህ ሜዳ ቤተሰቦች ይህ ከጁማ እስከ ጁማ ፕሮግራማችን ነው ከጁማ እስከ ጁማ ፕሮግራም ዞተር ከጁማ እስከ ጁማ ያሉ አዳድስ እስላማዊ እና ሀገር አቀፍ እንዲሁም አለም አቀፋዊ ጉዳዮች ወደ እናንተ የሚደርሱበት ጉዳይ ነው ለዛሬም ከሀገር ውስጥና ከባህርማዶ የመራረጥናቸውን አዳድስ መረጃዎች ወደ እናንተ እናደርሳለን አብራችሁን ቆየ በሳምንት እንግዲህ በሀገራችን የተለያዩ ዩኒቨርሲቲዎች ተማሪዎቻችሁን አስመርቀዋል ከዛ ባሻገር በሀገራችን ትልልቅ አሻራ ላሳረፉ ሰዎች ዩኒቨርሲቲዎች የክብር ዶክትሬት ሰጥተዋል። ከዚህ መካከል አረሲ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼ ሀጅ ብራሂም ቱፋም የክብር ዶክትሬት መስጠቱን አስታውቋል አረሲ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼ ሀጅ ብራሂም ቱፋ የክብር ዶክትሬት የሰጠበት ምክንያትም በኦሮሚያ ክልል መጅሊስ መሰረት ከመስራቾች አንዱ የነበረው ሲሆን ከሙስሊሞች ሃይማኖታዊና ፍትሀ ጥያቄ ጋር በተያ ተገናዘ በድምጻችን እንቅስቃሴ ለዑለሞች ስብሳቢ በመሆን የመብት ተሟጋሽ ሆነው ያገለገሉ በመሆኑም እንዲሁም በሰላምና በአንድነት በጎ አድራጎ ስራዎች ላይ ባበረከቱት አስተዋጽኦ መሆኑን ዩኒቨርሲቲው ገልጸዋል አርስ ዩኒቨርሲቲ ከሺህ ሀጅ ብራሂም ቱፋ በተጨማሪም ለአትሌት ቀደምዲሳ በቀለ የክብር ዶክተሬት ተበርክተዋል ከዚ በተጨማሪ በሚኒሶታ የሚገኘው እስላማ ዩኒቨርሲቲ ለሺህ ሀጅ እብራሂም ቱፋ ና ለአዲስ አባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼ ሱልጣን አማን የክብር ዶክተር አበርክቶላቸዋል ለሁለቱ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች የክብር ዶክትሬታቸውንም ተቀብለዋል ወይዘሮ ጦይ ሐሰን የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ሆነው ተሾመው። ጠቅላይ ሚኒስትር አብይ አህመድ ወይዘሮ ጦይባ ሐሰንን የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር አድርገው መሾማቸውን ተቋሙ አስታውቋል ከሹመት በፊት ወይዘሮ ጦይባ ሐሰን ምክትል ዋና ዳይሬክተር ሆነው በማገልገል ላይ ነበሩ ወይዘሮ ጦይባ ሐሰን ከዚህ ቀደም የሻሽመኔ ከተማ ከንቲባ እንዲሁም የኦሮሚያ ክልል ምክትል ፕሬዚዳንት በመሆን ነው የተገለጸው ኢትዮጵያ ከአንድ ሚሊዮን በላይ ስደተኞችና ጥገኝነት ጠያቄዎች እያስተናገደች ባለችበት ወቅት ከለጋሾች እንዲሁም ከአጋሮች የሚሰጠው የሰብአዊ ድጋፍ በቀነሰበት ወቅት ለዚህ ሹመት መብቃታቸው እጅግ ከባድ ፈተና የሚጠብቃቸው ቢሆንም ነገር ግን በብቃት ይወጡታል ብለው በማመን መሆኑ ነው ተቋሙ የገለጸው ከዚህ ባሻገር በተለያዩ ሀገራት ኢትዮጵያን ስደተኞች በእስር ቤት የሚሰቃዩ ሲሆን ወይዘሮ ጦይ እነዚህን በማስፈታት ሀላፊነታቸውን የሚጀምሩ ይሆናል ተብሎ ይጠበቃል ሂጅራ ባንክ ላቃ ፈጻጽም ላስመዘገቡ ቅርንጫፎች ሽልማት መስጠቱን ገለጸም ከ 2 ሁ ቀ 2015 ቀ ሲካሄድ ነበረው የ 2223 በጀት ዓመት የስራ ፈጻጸም ግምገማማ ጠቃላይ ላይ በበጀት ዓመቱ የላቃ ፈጻጸም ላስመዘገቡ የሂጅራ ባንክ ቅርንጫፎች ሽልማት መስጣቱን ሂጅራ ባንክ ገልጿል በ 2022 የበጀት ዓመት ባንኩ ባስቀመጣቸው ዋና ዋና ቅዶችና ቅዶችን የአፈጸሙና ስራ ከጀመሩ በአጭር ጊዜ ውስጥ ስኬታማ መሆን የቻሉ ቅርንጫፎች ተሸላሚ መሆናቸውን ነው ሂጅራ ባንክ በማህበራዊ ትስስር ገጾ ባሰፈረው መረጃ አይገልጸውም በጅግጅጋ ከተማ ታይዋን ተብሎ በሚጠራው አካባቢ በደረሰው የእሳት አደጋ ከ15 ቢሊዮን ብር በላይ ንብረት መውደሙ ተገለጸም ከሳምንታት በፊት በሶማሌ ክልል ጅግጅጋ ከተማ ታይዋን ተብሎ በሚጠራው የገባ በደረሰው የእሳት አደጋ ከ15 ቢሊዮን ብር በላይ መውደሙን በክልል ውስጥ ምስተዳደር ጽህፈት ቤት የሚመራው ኮሚቴ ያስታውቋል ኮሚቴው እንደገለጸውም በተለይም ከ950 በላይ ሱቆች በወደሙበት በዚህ አካባቢም በግምት ከ15 ቢሊዮን ብር በላይ የሚሆን ንብረት ሙሉ በሙሉ መውደሙ ነው የተገለጸው ኮሚቴው አያይዞም እስካሁን ከተለያዩ አካላት መቶ ሁለት ሚሊዮን ብር መሰብሰቡን የገለጸ ሲሆን ላው ማህበረሰብ በተለይ በሶማሌ ክልል አካባቢ የንግድ ሱቆቹ ለወደመባቸው ወይም ማህበረሰብ ክፍሎች ድጋፉን እንዲቀጥልም ነው የገለጹት የአማራ ክልልና የአፋር ክልል እስልምና ጉዳዮች በሰላምና በልማት ጉዳዮች በጋራ ለመስራት መስማማታቸውን ገለጹ በስምምነት ሂደቱ ላይ የአማራ ክልል የሃይማኖት ተቋማት አመራር እንዲሁም የክልሉ የመንግስት ከፍተኛ አመራሮች ቦታው ላይ በመገኘት ንግግር ያደርጉ ሲሆን በስምምነቱ ዘርፈ ብዙ ጥቅሞች ዙሪያ ውይይት አድርገዋል ተብሏል ይህ ስምምነት እንዲፈጽም ላመቻቸው የአማራ ክልል ስልምና ጉዳዮች ከፍተኛ ምክር ቤት መስጋናቸውንም ገልጸዋል በአፋር ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት በሺህ መሐመድ አወል ሀያት የሚመራው ልክም ባህርዳር ከተማ ሲገባ ከፍተኛ አቀባበል እንደተደርገለት ነው የተገለጸው ሁለቱ የእስልምና ጉዳዮች ከፍተኛ ምክር ቤት አመራሮችም በሰላም በአንድነትና በልማት ጉዳዮች በጋራ ለመስራት መስማማታቸውም ተገልጸዋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች በአሜሪካ የነበራቸውን ቆይታ ጠናቀው ወደ አዲስ አበባ ተመለሱ አዲስ አበባ ሪፖርት ሲደርሱም ከፍተኛ አቀባበል በእስልምና ጉዳዮች አመራሮች እንዲሁም በሌሎች የመንግስት ተቋማት አመራሮች አቀባበል ተደርጎላቸዋል ኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሺ ሀጅ ብራሂም እና የአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሸ ሱልጣናማን እንዲሁም ሌሎች ዳኤዎች የተካተቱበት አሜሪካ ተጉዞ የነበረው ልኡክ በአሜሪካ የነበረውን ቆይታ ጥናቆ ወደ አዲስ አበባ ሲደርስም ባያተር ሆቴል አቀባብል አቀባበል ተደርጎላቸዋለን በሶስተኛው የበድር ኢትዮጵያ መታይ ጉባኤ ላይ ለመሳተፍ ወደ አሜሪካ አቅምተው የነበረው የምክር ቤቱ ፕሬዝዳንት ሺ ሀጅ ብራሂም ቱፋንም አዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት አመራሮች አዲስ አበባ ሲገቡ በሀያትር ጀንሲ ሆቴል የመጅልሱ ከፍተኛ አመራሮች ኦስታዞች የመንግስት ባለስልጣናት ና እንዲሁም ጥሪ የተደርግላቸው እንግዶች እንደተቀበሏቸውም ነው የተገለጸው በአቀባበል ስነስርአቱ ላይ የጠቅላይ ምክር ቤቱ ፕሬዚዳንት ሺ ሀጅ ብራሂም ቱፋንም የአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼ ሱልጣን አማን እንዲሁም የአርሲ ዩኒቨርሲቲ ፕሬዝዳንት ድጉማ አዱኛ ለሚኒሱታ ዩኒቨርሲቲ ሽልማትን እውቅና መብት ተበርክቶላችኋልም ተብለዋል የተከበራችሁ ና ተመልካቾቻችን እየተከታተላችሁ የምትገኙት ከሀሮር ሚዲያ እየተላለፈላችሁ የሚገኘው ከጁማ እስከ ጁማ ፕሮግራማችን ነው አሁን ደግሞ የሀጅ ስነ ስርዓትን የተመለከተ መረጃ ወደ እናንተ እናደርሳለን በ1444ው የሀጅ ስነ ስርዓት ለመታደም ወደ ሳውዲ ተጉዘው የነበሩ አምስት ኢትዮጵያን ህይወታቸው ማለፉን የኦሮሚያ መጅሊስ ገለጸ 1444ኛው የሀጅ ስነ ስርዓት ከኢትዮጵያ ወደ ሳዲ አረቢያ የተጓዙት ጠቅላላ ሆጃጆች 11245 አካባቢ ሲሆኑ ሁሉም በሚባል ደረጃ ወደ ሀገር ቤት መመለሳቸውም ተገልጿዋል በተለያዩ ምክንያቶችም አምስት ኢትዮጵያውያን ሁጃጆች ሞተው በመካ መቀበራቸው ነው የተገለጸው። የመጀመሪያው ሟች ሀጅ አልዩ አባ ግሱ አባ ዳማ መካ እንደደረሱ ወደ አረፋ ጉዞ ሳይጀምሩ በህመም ምክንያት በመካ ውስጥ ህይወታቸው ማለፉ ነው የተገለጸው ሁለተኛው ሕጃጅ ደግሞም ሐጂየት መሬም ሐሚድ አብድላህ ጀመራትን ካጠናቀቁ በኋላ በሚና ህመም ጸንቶባቸው ህክምና ላይ ያሉ ወደ አሄራ ሜዳቸውም ነው ሶስተኛው ሐጂ ሞላ አወሉ ሳድቅ ካረፋ በኋላ የሐጂ ስንሰጣታቸውን ካጠናቀቁ በኋላም በህመም ምክንያት ወደ አሄራ ሜሄዳቸው ተገልጿዋል አራተኛው ሂጃጅ ሐጂያት ማሪያ አማን ደርጊ ሐጂ ጨርሰው ወደ ሀገር ቤት መመለስ ጅድ አየር ማረፊያ ውስጥ ከገቡ በኋላም በልበብ ምክንያት ድንገት ህይወታቸው ማለፉ የተገለጸ ሲሆን አስከሬ ናቸውም ወደ መካ ተመልሶ በክብር ተቀብረዋል ምን የተባለው አምስተኛው ሀጃጅ ሀጅ አደም ሐመድ ይመር በአውሮፕላን ትኬት ወስደው ወደ ሀገር ለመመለስ የመሰናበቻ ጠዋፍ ጨርሰው እንደወጡም በመኪና አደጋ ህይወታቸው ማለፉ ተገልጿል ሁሉም ሟቾች ከሀጂ አደ ሐመድ በስተቀር የሚመለከታቸው የመጅሊስ ልዑካን ቡድን አስፈላጊውን ዶኪመንቴሽን ከጨረሱ በኋላ ቀብራቸው ላይ በመገኘት በክብር ሸኝተዋቸዋል ነው ስድስተኛው ጃጅ ሀጃቸውን አጠናቀው ወደ ሀገር ቤት ከተመለሱ በኋላ መሞታቸውን ከዚ በፊት አሮን ሚዲያ መዘግቡ ይታወሳል ዘገባው የኦሮሚያ መጅሊስ ነበር አሁን ደግሞ ከውጭ ምንጭ ወደ መረጃ እናልፋለን ትክብራችሁ ነቶቻችሁ ተመልካቾቻችን በአልጄሪያ በተቀሰቀሰው ሰደድ እሳት ምክንያት የሰላሳ አራት ሰዎች ህይወት ማለፉ ተገለጸ በመላው አልጄሪያ የተቀሰቀሰው የሰደድ እሳት ቢያንስ አራት ሰዎችን ህይወታቸውን ሲያጡ በሺዎች የሚቆጠሩ ሰዎች ደግሞም ከቤት ንብረታቸው መፈናቀላቸው በአልጄሪያ ሀገር ውስጥ ጉዳዮች ሚኒስትር አስታውቋል በአስራስድስት አውራጃዎች ሰባት የሰደድ እሳት በደን በሰብልና በእርሻ መሬት ላይ መቀስቀሱ ነው የተገለጸው ወደ 8 የሚጠጉ የሳት አደጋ ተከላካዮች እሳቱን በቁጥጥር ስር ለማዋል እየሰሩ መሆናቸው የተገለጸ ሲሆን በተጨማሪም 26 ሰዎች የቆሰሉ መሆናቸው ተገልጿል 1500 ሰዎች በሬና በቤጃ ዝባር ዘር እንዲሁም ውየራ ከመኖሪያ ቤታቸው ተፈናቅለዋል ና ይተባለው ከጁማ እስከ ጁማ ለዛሬ የነበረን መረጃ ይህን ይመስል ነበር ስለተከታተላቸውን እጂ ክልብ እያመሰግን ለዛሬ በቃ ሰላም ላገራችን ሰላም አሌኩም ወረመቱላ ይበርካቱ Thank you.